فلتوم يتلاقيه نو. سيادك يا ير ولد كوماندو بهون نبي فلقو. كإلي كوفتر لي. يزلل ويس عيزل من ملون. عبر النادل. يا زارينغ داتشن مسعود نصرو. እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አደረሳችሁስኪ? የለበስከው የምን ልብስ ነው? የጌዶ። ከይርጋ ጨፌ ድረስ የመጣው 6 ዓመት ልጅ ስንቱን ጫካ ስንቱን ጋር አልፌ ايهو غباو يرغاچ بلو قتلو مندنو ايين زفن አልችለው እሺ አንተ ምችለው ምንድነው ايያን ሽልቴ ለንጃማዬ ታንቹማ ብርቴ ለንጃማዬ ሰባታ ቡርቴ ለንጃማዬ ቢሪንክ ታቴ ለንጃማዬ አኔክ ፋቴ ለንጃማዬ አባሚ ታቴ ለንጃማዬ ጊ ለንጃማዬ ማይ እመስ ለንጃማዬ ማይ ለንጃማዬ የደን ከፈራ ንጋለና አተናቲ ناتكنا بزنا اماتيتنا وتنا ناتكنا بزنا اماتيتنا وتنا وصلنا غدي صدويتي كفاتر انت انا فتنا كني بريدو انتنا انتنا غريتا غريتا انا وركيتا وركاني انا انجدها I see you. አይቻቻሉ ለሽልማት ታጭታችኋል እናንተ ሶስታችሁ እንዴ ማዘፈን ነው የለንጃ ነው ግጥም ትችላለህ እንዴ አው እስኪ በል ተራራ ተንዶ የሰፈርሽ ተጠረ ወጋን ተረካሰን ሰው ለወቃ ቢባንቺ መተካሰን ወርካም ነው ቆመጣልን ገረውሉ አንዛ እኛ ስንፈቀር ምቀኞቹ በዛ ውዛማን እሻውን ገጠምክልኝ ግጥም ማለት ነው በፍጹም ለህፃናት የሚሆን ግጥም አይደለም ለህፃናት የሚሆን ግጥም አተህ ነው እና እንሂድ እንሂድ በጫካል በልል አዎ እንሂድ እንሂድ በጫካ ያጂቡ ሳይመጣ ያጂቡ አለ ሄድክ እኮ ስንት አመት ነው እኔ 6 በአጠቃላይ ግጥሙ ለህፃናት የሚመጥን ግጥም አይደለም ትልልቅ ሰዎች ናቸው ያንን ግጥም ማለት ያለባቸው አንተ ግጥም እሺ ለማልስ ተው ግጥሙ አንዳንድ የምታውቃቸው ዕቀቶች ለጻናት የማይሆኑ ከሆነ ሲነግሩ ሲያስጠኑ እኔ ይሄንን አልፈልግም በእድሜ ልክ አስጠኑ ይበል እሺ ብራቮ ሾንጥሽ ማን ነው ሾንጥሽ ሾንጥሽ እኛ ሀገር ጉራ አይደለም ያቁቻ ነው ጉራ ورت ساسرو انا اكو تشاني وما يا يا اكو تشا غرا نو يا شونطيش غرا ادلم يالكو لمد نو يا شونطيش كو دامبل سره ميسرا نو اينيا بيرو يا سفر نو يا باك سفر እናንተ ተከራያችሁት ፎቅ ቤት እኮ ነው እሱ የፍየል ሰፈር አይደል ፍየል ቤት ሚል አለ ልክ ነህ ግን የፍየል ሰፈር አትበል ሰፈራችንን ጽድት ያለ እሷን ቻ ይኸውልሽ ስሚ ስነ ስርዓት ያዥ ይኸውልሽ ሰሚት ነው የሚባለው ሰፈራችን እሺ ማያለች ልታስፈራራኝ ነው ተቀሳ ምና መሳም አያስፈልግ ተቀሳችን ነው እንደዚህ ብላ እንደዚህ ልጅ እንት ፋራ ልታረገ ማለት ነው እኔ እኮ ቺም ለጋሽ ማሙዳ እኔ አብስት ገጎማን ጋር ከየበለው አራድዬ ነኝ አብስት ለጎማን ከቀለ ይበላ ያራዳ ልጅ ነው አዎ አዲስ አበባ ውስጥ ብዙ ሰፈር አለ ታቃለ ግን እኮ ያራዳዎች አይገር ጭርቆስ ነው ሸባያ ጨዋውን በክብሮ ብራኑ ጋር ፖስተር እንበታለን
من لين هي وين تلفزيون لاين كاسيت اسكا وندو من شبايا አዲስ አበባ ውስጥ ምን ፋራ አለ እንዴ አንተ አንዳንዶች አሉ ቻይነኛ አናውራ አሁን አናውራ ልተርጉምላቸው ነኝ አይ እኔ እናሱ እሸቱ እና እኔ እናራለን እናንተ ቋንቋን በአማርኛ ተተርጉምላቸው አንተ ያልከው ምን መስሎ እኔ አንተ ነተካሃለሁ ያንተ ሰውራት ነው My name is Lala Wokshu. But I'm a little bit of Lala Wokshu. Don't you two select a rock and you're missing a little shit in here. እስቲ ይርጋጨ ፈላሉ ወገኖች እንኳን አደረሳችሁ ለገና በዓል ብላችሁ እንኳን አደረሳችሁ የጨፈ ሰዎች ለገና በዓል እና በሰግነው ይርጋጨ ፈ በጣም የምትታወቀው ታዲያ በመንድ ነው በቡና ነው ፍራፍሬስ ምን ምን አለ እኛ ጋር አቮካዶ ዲስታ ማንጎ ብርቱካን ነሱ ጎመን ቆጮ አለ ጎመንም ቆጮም ፍራፍሬ ናቸው አይደል አንተ አቮካዶ እየበላ ነው እንደዚህ እሳት ይሆንከው የእሳት ግዜ ሰለተላል ኮኮለ ምን ማለት ነው የእሳት ግዜ ሰለተወለድ የግርግር ግዜ ሰለተወለድ የቱ ግርግር እኛ ጋ ግርግር ነበር የዛን ግዜ እሺ ትንሽ በረድ ሲል ተወለድ ዳሽን ባንክ ብዙ ጊዜ ምንድን ነው የሚለው ዳሽን ባንክ ሁሉ ጊዜ አንድ ቀዳሚ አንድ እርምጃ ቀዳሚ ናይስ ዛሬ በመጨረሻ እጅግ አስደናቂ ሰርፕራይዝ አዘጋጅቼላለሁ ዝግጁ ነህ አዎ ተመልካቾቻችን ዳሽን ባንክ እንኳን ደስ ያለን ይላል ለመላ ባለአክሲዮኖችና የመላው ባንካችን ሰራተኞች በ2022 የኢትዮጵያ የባንክ ኢንዱስትሪ የአመቱ ቀዳሚ ባንክ በመሆን ለ12ኛ ጊዜ ዘባንከር የሚያበረክተውን ሽልማት አሸናፊ ሆነናል እንኳን ደስ አላችሁ ይላል ዳሽን ባንክ ሁሉ ጊዜ ማንድር ልጅ ቀዳሚ ነው እስቲ እንስማ ወይኔ ወይኔ ሳንቶ ተረታኒ አፌ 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 ለሳስ ዩ ኖ ደራዛፌ ዛሬ ማነግራታለሁ ያቀራ ይቅርብዬ ለሳ ያለኝን ሁሉ እብዬ ቺንግምዬ ብትዋሰ ሰማይ ይገርም ነው ግን አንተ አሁን በአብዛኛው እየዘፈንክልኝ ያለው የፍቅር ዘፈን ነው አንተ ለምን ከድሜ የሚሄድ ዘፈናት ምርጥም ከድሜ አኩል እንደናጥር አዎ ማለት የጻናት ዘፈን አለ ብዙ ኦርዬ ይመርሲ በታፈጂ ባሮ ለምን አይ ኦርዬ ስን ወይዬን ላ ወይዬ ትላላችሁ እሺ ኦርዬ ወይዬ አንቺ ፉል ነው የኔ እንት ነው አሁን ላት ይመለጥልሃል አሁን የኔ ማላጣሎንም አስባልታሎንም ቶክ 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 ቶክ
ሄዶ ቡናን ተቸላሎ እግዚአብሔር ይስጥልኝ አመሰግናለሁ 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 እንግዲህ አንተ ያው ጥሬ ቡና አምጥተህልኛል እኔ ደግሞ አሜሪካ ሀገር ብትሆን ኖሮ ያለኸው ከፋ ኮፊ ንጋብዝ ነበር አሜሪካ ከፋ ኮፊ የተሸጠ ነው ተቆልቶ ተፈጭቶ ተዘጋጅቶ በ1550 ሱቆች ይሸጣል መቼ ነው የምትሄደው አሜሪካ ሳደግም እሄዳለሁ ስታርክ ትሄዳለህ ስትሄድ ወጣ አሁን አንተ ስታድግ ምን መሆን ነው የምትፈልገው ኮማንደር የምን ኮማንደር ካየር የሚወርዱት ካየር ላይ ያየር ወለድ ኮማንዶ ማለት ነው አሜን ካየር ላይ ወርደ ታቃለ አሁን ብታሳየኝም ወርዳለሁ የተወደዳችሁ ልዩ የገና በዓል ዝግጅታችን እንደቀጠለ ነው አሁን ምን ኖሩበትን ቤት ተከራይታችሁ ነው? የቀበሌ እኮ ነው። ኪራይ ስንት ነው የምከፍሉት በወር? ለጭቃ ሳሎን አይከፈልም። ነው? እንደናንተ ፎቅ ቢሆን ይከፈል ነበር። ኧረ ተው ኧረ ተው። ከባድ ሰው ዝግጁ ነህ ለመጓዝ? አዎ። ከከተማ ልንወጣ ነው? አዎ። አማን በጣም በጣም ነው የምናመሰግነው። እሺ እኔም አመሰግናለሁ ወደፊት ኢትዮጵያን ማየት ከፈለክ ብዙ አይነት መኪኖች አሉ ዘመናዊ መኪኖች በቪአይፒ ሰርቪስ እንሰጣለን። ስለ ሰርቪሳችን ደግሞ www.amanetopiatours.com ላይ ወይም ደግሞ በ0912353133 ብደውልልን ያው ብዙ በቃ ኢትዮጵያን ጎበኘን እንደምትለኝ ኦፍኮርስ አው በደንብ አድርገን እናሳያለን ሀገርን ሙሉ ፓኬጅ ከነማስጎብኘቱ እስከነማስጎብኘቱ እስከነአኮሞዴሽን እስከነቬክሉ ሁሉንም ሰላም በለኝ እስኪ በጌዲዮኛ ሀባም ታቴ እንዴት ጌዶኛ ገንደት ጌዶኛ ትክላለ ያልኩ ነው ቋንቋ ሰጣክ ነው እንደ ዝም ብለ ሰው በአውሮፕላን ሲሄድ ሽንቱ የት ነው የሚሸነው ታይላንድ ላይ ሻቱ ወይ እቺ መኪና ከሁሉም ትላይ ያለች ማማር ላይ በቃ አንደኛ ታምራለች አይደል እኔም እንዳንተ ዛሬ ነው የገባውባት ወንድም ዓለም ልክ እንደሚያቀሰው ዝም ብለም ዛሬ ነው የቀመስኳት እኔም እንዳንተ ወንድም ዓለም ድግስ ቤስት ያንተ ዋና ስራህ ምንድነው ቀድሚያ ተፈወሳለሁ ከዛስ ቀውጣለሁ ምኑን ሰርጉና ታስጨፍራለህ የኛ ወሸራ የኛ ማሙሽራ በግዜ ቤት ይግባ yes yes አይሎጋ ያን ታስቀውጣለሁ በኋላ ታስቀውጣለህ እዚህ Nice, thank you. Why are you friendly to Leon? Why are you friendly? And it? We got gano? I don't know, so good. Camera, sarcastic, and doesn't move the comment. Why won't you let a comment? You don't have to do it. Yes. But Canada. ሻቱ ልጆቹን ያጓጋ ነው በዛች ቺፕስ ለኔ ማምጣልኝ አምጣልኝ አምሯቸዋል ዋን ቺፕስ እሺ ለውላችሁ ዋን ቺፕስ ጋብዛችኋል ለቃና ባግል እንዴ እኔማ ዋን ቺፕስ ቀምስ ይወል ይቅመሱ ቀኖን ያድሱ ይላል ዋን ቺፕስ ስቀምስ ታየኛል እንዴት እንደምነጋ እንዴ ለኔስ ቆይ ላንተ እኮ እኔ እሰጣለሁ ዋን ቺፕስ ነጋጭ ይርጋጨ ፈ ግን ሞተር ይበዛል ሰርግ ሲደገስ ራሱ እኮ በመኪና አይደለም በሞተር ነው ቆይ ሙሽራ መኪና ውስጥ ነው የምትገባ ሞተሩ ላይ ነው ሞተሩ ላይ ሙሽራ እና ገንዘብ ስታገኝ ለማ ምን ታረግላታለህ? ፎቅ ቤት ጋዝና አስተዳድራታለሁ።
በነገራችን ላይ ዋን ውሃ ማለት ነው የማይመለስ ዋን ውሃ ደግሞ ይለያል እንዴ በጣም ይለያል የማይመለስ ጃር የሚያድስ ከፈረንጆች ነው ቆርሽ አረ ባክ ማስተቃለ እንጀራ ይነረተው እንጀራ ይነረ ባክ ባክ እንጀራ ይነ እንጀራን የማይመለስ ወሮመዳን ያለ ይወለ ሰው የዝም በል በቃ እቺ ናት እንጀራ እቺ ናት ለኮ እሺ ዋጣጣ ነው አጣጣ አጣለው cheers ከፈትከው ዋኑ 120 ሺህ ጠርሙስ በሰዓት በማምረት በከፍተኛ የመሰረተ ልማትና የስርጭት አቅም በመገንባት በኢትዮጵያ ተደራሽነቱ በከፍተኛ ሁኔታ እያሰፋ ነው። ዋኑ ሃን ጠጡ ጤናችሁን ጠብቁ ከሰው ንክኪ ውጪ ንጽህናውን ጠብቆ ነው የሚመረተው እንዴ አለ። አንቺ ለኔ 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 አንቺ ለኔ ለማሱር ትከፈቻለሽ ወይስ አትከፈጂም? ቆይ ቆይ አሁን አሁን ከፍታታለሁ ከፍታታለሁ ከፈተው ከፈተው መስዑድ መስዑድ ዋንዋን የከፈተ ነው ብራቮ ብራቮ አሁን ከአዲስ አበባ ወደ ጨፌ ስትሄድ ለጓደኞቼ ምን ትነግራቸዋለ? ጨፌ ነው እሱ በጣም የጠየቅ አስፋልት ተሰራ ነው እንዴ? አስፋልት የላችሁም እንዴ? ወደ ታች ወራድ ስትል አስፋልት አለ ጨፌ እንደምታያት ዳና እንዴት? ብር ስላሌላት አስፋልት ማሰራት አቅቶታል። በቂ አስፋልት የለም ጨፌኮ በቃ ሰፊ ሳል አለ አይደለችም ሰፊ አይደለችም ከዚህ ከዚ ይርቅ አለቀች አዲስ አበባ ሄሊኮፕተር አይተ ታውቃለህ እኔኮ በቴሌቪዥን ብቻ ነው ማየው ብታይ ደስ ይላል እና ሄሊኮፕተሩስ ብገባ ደስ ይላል እንግዲህ አሁን ወደ ድንገት አንተን ወደ ምናስደስትበት ቦታ ደርሰናል ግን ስንገባ ማየት ስለሌለብህ አይነህን እንዳስር ትፈቅድልኛል? አህ እርግጠኛ ነህ? በጣም አሪፍ እሺ ለየት ያለ ሰርፕራይዝ ነው እሺ ቀበቶውን እናስራለን አሁን መሄድ እንችላለን ይጀምር? አህ ተጀመረ ተመልካቾቻችን በእያላችሁበት በዓሉ የሰላም የጤና የፍቅር የአንድነት የበረከት በዓል ይሁንላችሁ የወንድሞቼን የልደት ቀን ታውቃለህ የሚባል ነገር ሰምቼ ነበር አረ በሙስሊም እኮ አይከበርም ልደት አይከበርም አ ለምን ነብይ ይቆጣል የነብይ ልደት ብቻ ነው በሙስሊም የሚከበረው ግን ክርስቲያን ጓደኞች ሳይከብሩ እጅ ኬክ በላሉ ቢኒያም ሰናይ ማን ነው? በጣም የምወደው ጓደኛዬ ነው አሁን ግን እንትን ሄዷል ደብረ ማርቆስ ለአንተ ምን ይገዛልሃል? ቀፋፍላለሁ ከዛ ገንዘብ ከሱ ተቀብለህ ምን ታረግበታለህ? ለሷ ሰጣለሁ ለእናት ያቹት ለምዬ እኔ ጌታ እሺ ቀልጥም መስሎኛል ቀልጥም ቀልጥም አረም ላቅምስ ይሄ ለፖፕቲ ኮርን የሚባለው ዋን ቺፕስ ነው ላጎቻን ነው ዲጃንታ ካናተ ለየምን ቀንና አው ብራቮ እናት ስንት ልጆች አሏት? አንድ አይሻ ሁለት ይክረም ሶስት ጀጅን አራት ነኝ። ቤቱ ስንት ሆናችሁ ነው የምትኖሩት? ከዛ ሙሉቀን አምስት አምስት ዘዲ መድን ሙሉቀን የዘመዳችሁ ልጅ ነው ሷም ታሳድጉ? መድን ስድስት ስድስት እዛ ፋጤ ሰባት ራሆ ስምንት ወዲ ዘጠኝ ሆናችሁ ነው የምትኖሩት? እሺ ማን ነው ስራ ያለው ከእናንተ ውስጥ ከዘጠኛችሁ ስራ የሚሰራ? እሺ ፋጤ ፋጤ ስራላት ስራለች እናት እንጨት ከሰል ሎሚ
ብርቱካን ትሸጣለች ጀግና እስቲ በትክክል ንገረኝ ከየት ከተማ ነው የመጣው? ከቴሌቪዥን ጣቢያ። ከየት ቴሌቪዥን ጣቢያ? እኛ ሰፈር ቴሌቪዥን ጣቢያ አለ። እሺ። ከዛ ሰፈር ነው የመጣው። አሃ ሰፈራችሁ ቴሌቪዥን ጣቢያ ነው የሚባለው? ስንት አይነት ወታደር ነው ያለው? አንድ የፖሊስ፣ ሁለት የኮማንደር፣ ሶስት ደግሞ የታጣቂ። ጀማሪ ስፖርት የሚሰሩ ሰዎች ገና የጀመሩ ዳምፔል ማንሳት የጀመሩ ሰዎች እንዴት ነው የሚሆኑት? ይወጣጣራሉ ደሞ ማለት በቃ እዚች ጋር ሽጉጥ እዚች ጋር ቦምብ በቃ ሁሉንም ነገር ካራለኩ ነው የሚሆኑት። ነው ትክክለኛ ኮማንዶ የሆኑ ሰዎችስ ሰላምታ የሚሰጡት እንዴት ነው? ትክክለኛ ትክክለኛ ኮማንዶዎች ስራቸው ምንድነው? ኢትዮጵያን ከፍ ደረጃ ደርሳሉ። ቢኒያም ነው? ቢኒያም እኔ እዚህ እንደምገባ ያመቻቸልኝ ነው። እናመሰግናለን ቢኒያም። ይሄን ደግሞ የሰፋችልኝ እጅግ የሱ እናት ናት። ይሄን ልብስ? እናመሰግናለን እጅግ። እናቶች ተሰብስበው ቡና ሲጠጡ እናንተ ህፃናት የት ነው የምትቀመጡት? ኩሽና። ኩሽና ማለት አታገም? አራቃሉ። ምግብ የሚሰራበት። አዎ ለምን? እዛ ስገቡናል። ማየት የለብንም። አዎ ምኑን ነው ማየት የሌለባችሁ? እነሱ ሲጠጡ ማየት የለብንም። መስማትስ የሚያወሩትን? ጆራችንን እንዳፍናለን። የትልልቅ ሰው ወሬ ህፃን ልጅ ቢሰማ ይጠቅመዋል? አይጠቅመውም ማለት? እነሱ ይቻሉበት። ቻሉበት እናንተ ወላጆች። እሺ ተወደዳችሁ፣ ዛሬ እንግዲህ ድንቅ ነገር የዶንኪ ቲዩብ ቲም አባላት አዘጋጅተዋል ለመስዑድ። በመጨረሻ ምርጥ ነገር እናያለን። እሺ አሁን አገራዊ ጥያቄ ላይ ልንደርስ ነው። ፖለቲካ ንግባ? አረ እኔ ፖለቲካ ንግባ አላልኩ፣ አገራዊ ነው። አገራዊ ደግሞ ምንድነው? አገራዊ ቲቪ። ድንቅ ልጆችን በአገሬ ቲቪ ለምታዩ ተመልካቾቻችን በሙሉ መልካም የገና በዓል። አንድ ሀገር ጠንካራ ሀገር የምትሆነው ክልሎቿ ሲበታተኑ ነው ወይስ አንድ ላይ ሲሆኑ ነው? አንድ ላይ ሲሆኑ። ቤት ውስጥ ልጆች እርስ በርስ ቢጣሉ ከውጪ ለሚመጣ ጠላት ይመቸዋል ወይስ አይመቸውም? ይመቸዋል። እስኪ ተመልካቹን አስቀውጥ። ክርስቲያኖች በሙሉ ዳመታደመት ድገምና ባመት ድገምና ያፋፍያነት ድገምና ባመት ድገምና ድገምናስ እንደ ድገምና አመሳምታን ስልል። ወይኔ ሰበራችሁ ዲወኑይ God. Heno bakata? Eh? Heno na. Akere mi bale heno. Heno. Are? Kata atende. በሀገር አሜሪካ የምትገኙ ትውልድ ኢትዮጵያውያን እኛም አለን። ምኑን? እኛም አለን ቡናው። ተከከል ታሽጉ በዎልማርት 1550 ሱቆች ቀርቦላችኋል። ከፋ ኮፊ
ጥሩ ታሪክ እንዲኖርን ምን ማረግ አለብን? ጻባይ እሺ እሱን ከሞላ በቃ ጥሩ ታሪክ ይኖራል ሰውላ ከብራል አባይ ካለ ሰውሉ ይቀርና ዳይኖሰር ያከብራል የቃላት ውድድር ነው አሁን ቃላት ነው የምጠይቅህ መጨረሻው ተመሳሳይ የሆነ ቃል ነው የምትለው ለምሳሌ እኔ ዳቦ ብል አንተ ደግሞ ካቦ አምባሻ አላለሁ ዝግጁ? አዎ እርፍ ጥልፍ ጎበዝ አንድ መልሰሃል አስሩን ከመለስክ 10 ሺህ ብሩ ለነሱ የተዘጋጀውን ይዘት ይላል ሁለተኛ ወገባ ወይባ ሻንጣ በሸጣ ምንድን ነው በሸጣ እና በሸጣ ሻንጣ በሸጣ እሺ ማለሻለው ስንት ማለስ 3 ካም በኋላ ትርጉም የሌለው እንዳታወራ ጫማ ለግጫ አይ በጫ አይደለም ጎበዝ በጫ መስሎና አንተ ጫማ በማንም ያልቀው ማ ጎማ ብትላውን ይሆናል ጫማ ስል እሺ በእና ጎማ በል አይ በቃ ወደ ስልክ ጥያቄ እንሄዳለን ዳሽን ባንክ ዛሬ በዓል ስለሆነ ሽልማቱ ደብል ይሆናል ከመለስክ 10 ሺህ ብር ነው የምትሸለመው ማን ጋር ነው ደውሎ አብነት አብነት መምሩ ጋር አ ሄሎ እሸቱ ጋር ነኝ ዶንክ ዩቲዩብ ኦኬ ማሱዲ አማን ነው አማን ነኝ እንዴት ነክ ጥያቄ ጠይቃለሁ ከመለስ እሸለማለሁ እሺ ከቻልኩ እመልስልሃለሁ መስሎኝ በገና ጨዋታ ዳሽ አይቆጥም ጌታ አይቆጥም ጌታ በገና ጨዋታ አይቆጥም ጌታ በትክክል በገና ጨዋታ አይቆጥም ጌታ በጣም የሚገርም ነው አመሰግናለሁ አብነት እሺ ያራዳ ልጅ 10 ሺህ ብር ዳሽን ባንክ ሁሉ ግዜ ማንድር ምጃ ቀዳሚ ሸልመዋል እንኳን ደስ ያለ አስር ሺህ ብር አንድ ለአንተ የተዘጋጀልህ ልዩ የበዓል ሰርፕራይዝ አለ ስለዚህ ይሄንን ሰርፕራይዝ ወይም የሚያስደስት ድንገት የደስታ ለማየት ዝግጁ ነህ አው በጣም ጥሩ ስለዚህ ተመልካቾቻችን ለመስዑድ የተዘጋጀውን ድንገት የደስታ አይተን እዚሁ ስቱዲዮ እንመለሳለን አብራችሁን ቆዩና የኢፌድሪ አየር ኃይል ጠቅላይ መምሪያ መስዑድን ይዘነው መተናል ዛሬ እንግዲህ ምኞቱን ለማሳካት ሄሊኮፕተሩም ጀቱም ሁሉም ነገር ተዘጋጅቷል መስዑድ ምን እንደሚል ስካይ ጓጉቻለሁ አብረን ነው የምናየው አይደል ኑ እስቲ ኑ ደህና ይስጥልኝ ሻምበል እንኳን ደህና መጣችሁ እንኳን ደህና ቆያችሁ በጣም ነው የምናመሰግነው እሺ ሻምበል ሰይድ እባላለሁ አየር ኃይል ህዝብ ግንኙነትና ሄሊኮፕተር አብራሪ ነኝ ወደ አንጋፋው ኢትዮጵያ አየር ኃይል ያለው ግጥም መጣታችሁ በጣም ደስ ብሎናል በፍጹም ቀንነት ስለተቀበላችሁን ጥያቄያችንን እጅግ በጣም ነው እናመሰግናለን ሻምበል እኛም እናመሰግናለን ሁሉ ነገር ዝግጁ ነው ሁሉ ነገር ዝግጁ ነው ህፃኑን ይዘነው መተናል ምን ሊያይችል ይሆን ዛሬ አውሮፕላን ሲዋን ሰርቲም ይባላል አውሮፕላን አለ ይሄ ሲዋን ሰርቲም ይባላል አውሮፕላን ብዙ ጊዜ ለአየር ወለድ ዝላይ እንጠቀምበታለን የሄሊኮፕተር በረራም ኢንቫይት እናረጋቸዋለን ማለት ነው እንጋብዛቸው በሄሊኮፕተር ሊበር ነው በሄሊኮፕተር ይበራል ምንም ነገር አልተነገረው አሁንም እንዳይጠረጥርብን በጣም ነው ማመሰግነው መስዑድ ለታታሪ ዘመናውያን የሚመጥን በየለቱ የምንተጋለት የህይወት መዳረሻ አላለን
እርምጃችንን አፍጥነው መንገዱን የሚያቀና ዘመናዊ አኗኗራችንን የሚጠይቀውን የሚያሟላ የሚያውቁት አሞሌ እንደ አዲስ ፈጥኖ ተሻሽሎ ለህይወት እንዲመች ታስቦ የተሰራ መፍትሄ። አዲሱን አሞሌ ላይት ከአፕ ስቶር እና ከፕሌይ ስቶር አውርዶ ይጠቀሙ። ሁሌ በአሞሌ ውበት የስልጣኖች መገለጫ ናት። ቤት ደግሞ የውበት እይታውን ገላጭ ነው። ስለ ውበት ያወቁ እይታውን የሚያረካ የቤት ቃስ ያጡ ምን ይላሉ? ገበያው ላይ ያሉ ሁሉ ተመሳሳይ ሆኖቦት ሲቸገሩስ ወደኛ ብቅ ይበሉ። በእድሜ ዘመን የማይሰለቹ ሶፋዎችን ይዘን እንጠብቆታለን። ካስማዎች ነን። እንደ ስማችን የቤቶን የውበት ካስማ በርሶ ፍላጎትና ምርጫ ልክ አዋህደን እናጸናሎታለን። በሚፈልጉት ዲዛይን በወደዱት የጨርቅ ቀለምና ምርጫ አድራሻችን ሴንቸሪ ሞል 3ኛ ፎቅ ካስማ የጥራት አርማ። በዓለም የትምህርት ታሪክ ውስጥ የምትፈራውን የምትማረው ኢትዮጵያ ውስጥ ብቻ ይመስለኛል። እሺ ይሁን ማለት ሀገሪቱ የተማረ ሰው ኃይል ስለሌላት የምትፈራው መማር ምናልባት ልክ ሊሆን ይችላል። የምትፈራውን መኖር ግን ልክ አይደለም። ጨለማ እየፈራ ዘበኛ መሆን ልክ አይደለም። ለሊቱ ሙሉ ማን ነው ስትል ይነጋባል። ማን ነው? ማን ነው? ማን ነው ታዲያ? ሚያው ማን ነው? ሚያዋልኩ እኮ ብራዘር። እሺ ኩኩሉ ሺፍት ቀይሩ። በሰዓት 120 ሺህ ጠርሙስ አሽጎ ለገበያ በማቅረብ የማይቆራረጥ የምርት አቅርቦት ሂደት የማይመለስ የጃር ምርትና የተለያዩ ማሸጊያዎችን በሰፊ አማራጮች አቅርቧል። ከፍተኛ የምርት ስርጭት አቅም እንዲሁም የመሰረተ ልማትንና ስርዓትን በመገንባት ዋን ውሃ በመላ ሀገሪቱ ከመንግዚያውም በላይ በከፍተኛ አቅም ተደራሽ ሆኗል። ዋን ውሃ ከአባ ህዋ ትሬዲንግ የዶንኪ ቲዩብ የዳይመንድ ደረጃ አጋር ነው። አንድ ትንፋሽ ትባላለች። ጠጥ ቻምበር ሳይድ ይባላል ነው? እኔ ወሶት። ይሄ አውሮፕላን አየር ወለድሽ ማዘለል የሚችል አውሮፕላን ነው። ስለዚህ ከአውሮፕላኑ ዋና አብራሪና ከበረራ አስተማሪው ከሚያውቁ ከረጋ የተወሰነ ብሪፊንግ ይኖራል። እሺ? ይሄ ክፍል ደግሞ የትራንስፖርት አውሮፕላን ስኳድሮን ነው የሚባለው። በስሩ እንደምታየው የተለያዩ አውሮፕላኖች አሉ። አሁን የምንጎበኘው አውሮፕላን C-130 ወይም ደግሞ ሄርኩለስ ካምፓኒ የሚያመርተው አውሮፕላን ነው። የአየር ወለድ ዝላይ አገልግሎት የሚሰጥ አውሮፕላን ነው። ስለዚህ ይህንን አውሮፕላን እንተዋወቃለን ማለት ነው። እሺ? Hello Maksud? Eh? Yisamahal? Aw. Eshi bararawun lemejemer zigiju ne? Aw. Gizi yallu masalewoch mekotatara yalacho. Yenen mekotatara ayroplanun inkisqase mitkotataro bezza naw malatna. Ayer lay kuslenya magwagwaz ichilal be 76 alga lay tanyito migwagwazu sochin malatna kuslenya biagatmen malatna. La ambulance agelgulot minnetekambetalle malatna. Le parachute minnetekamo zaga motor alle begraanna beqayi demo enezi gemedoch allu. Enezin gemedoch bemetekam jump master ziga iqomna kezih ያው ሰው በተፈጥሮ ያው ይፈራል መዝለል ሲባል ማንንም ደፋር ነኝ ብሎ የሚል ሰው እዚህ ጋር ሲደርስ እኛ ከ20 እስከ 30 ሰከንድ ነው አንድ ሜዳ ላይ ልንቆየም እንችለው። ከፍ ባልኩ ቁጥር ተጋላጭነትህም ብዙ ስለሚሆን ዝቅ ብለን ነው 500 ጫማ ከመሬት ከፍ ብለን የምንበረው ማለት ነው። ሁለት ፓራሹት ይዘን ነው የምትሄደው። ሁለት ፓራሹት ነው ሰማህ? በሁለት ፓራሹት ነው የምትዘለው በአንድ አይደለም። ለመዝለል ዝግጁ ነው? አዎ። መቅሱድ መቅሱድ በቃ ደርሰናል። እኔ ልዘል ነው። እሺ መጀመሪያ እኔ ልዘልና ትቀጥላለህ።
ቆይ ቆይ እንዴ ማስማ ስድስት ሰባት ስምንት በቃይ ዘጠኝ አረስኩ 10 ማበት 10 ዘርማ በሄሊኮፕተር ለመብረር ዝግጁ ነህ ያን እነዛ ለተወቱ ናቸው አይደል አንያ ኩቻኝ ዋዋን ማንንም ማርሶ እኔ ማሱት እኔ አሁን እኔ ማሱት ጂቴኮፕ ሳፈራለ ታይፓ የአውጉስታ 139 ትባላለች በተለያዩ ያየር ጸባይ መብረር ትችላለች ዝናብም ዳመናም በቀን በጭለማ በተለያዩ ያየር ግዳ ያየር ጸባይ ሚሰጠን ግዳጅ በብቃት ምን ወጣባት ዘመናዊ ኤርክራፍት ናት ዞር ዞር ብለን እንመለሳለን በጣም አመሰግናለሁ ለምበር ነው በሄሊኮፕተር እውነታችሁ ነው እውነት ያሻው ለመኖሪያ ማረፊያ መጥቶሪያ ቢያከራዩት ንብረት የድካሙ ውጤት ፊሶን ሪል ስቴት በገንዘቦ ዋጋው የሚያድግ ሀብት ሀገሮ ላይ ይግዙበት ባለግቢ አፓርትማዎችን ለሽያጭ አቅርበናል ለየት የሚያደርገን ጥንቅቅ አድርገን ጨርሰን ማስረከባችን ነው ይምጡና ቤቶን አይተውት ዳሰውት ይፈሉ በ0952 787878 አሊያም በ0952 7979 ቋሚ ሀብት ይግዙ ፊሶን ሪል ስቴት ደብረ ዘይት ቢሾፍቱ ድረስ ሄደን አየር ኃይል ገብተን በሄሊኮፕተር በረን እየመጣ ነው የተወደዳችሁ በያላችሁበት መልካም በዓል ይሁንላችሁ አሁን ወደዚህ ምጋብዝላችሁ የመስዑድን ተወዳጅናት ይሄን 3 ቀን ከኛ ጋር እዚህ አዲስ አበባ ድረስ መጣ የሱን ህልም ለማሳካት እየተንከራተተች ነው እናቱን ወደዚህ በክብር ጋብዛለች ማንን በልስምሽን ፋጤ ነስሩ ሁሉም ልጆችሽ እንደ መስዑድ በዚህ እድሜያቸው በጣም የላቀ ንቃት አላቸው ያላቸው የሱ ይለያል አረ እንዴት እንደዚህ ሊሆን ቻለ ማለት ይሄ ተለመደ አይደለም አረ ያ ከወጣቶች ጋር ነው ነው ማለት ነው እና አንድ ደግሞ አሰልጣኝ አለ ስፖንሰር ሆኖ እሱ ነው የሚያሰለጥነው ስፖርት ያሰለጥነው ከዛን ጀምሮ ነው እሱ በቃ እንደዚህ የሆነው ፋስት ሆነ አዎ ያውን ይማራል እሱ ይማራል ከጆን የመንግስት ነው የግል ነው የመንግስት ይከፈላል እንዴ ቦር በአመት 300 ይከፈላል ቤተሰብሽን ልጆችሽን ምታስተዳድሪበት የኢኮኖሚ ምንጭ ምንድነው እንጨት ሸጣለሁ በር ላይ ኦኬ ከሰል ኦኬ እና ፍራፍሬም
እሰራለሁ ያ ተሸጦ ለአራት ልጆች ለማሳደግ ፍላጎታቸው ለማርካት በቂ ነው አያው በሞላ ጎደል አይደል እንደው በጣም አንዳንድ ሰው መቼም ብዙ ስጦታ ይሰጣዋል አንቺ ደግሞ ይሄ ልጅ ለሀገርም ላንቺም የተሰጠ ትልቅ ስጦታ ነው ብዬ ማስበው ፈተና የሆነብሽ ነገር አለ ያው ኑሮ ይቸግራል በትምህርት በደፍተር በምን በምን አሃ ከሞላ ጎደል የተሻለ ትምህርት ደግሞ የሚማርበት እድል ቢገኝ የግል አስጠኝ ቢኖረው የሚሟላለት ምናልባት እንግዲህ ሀገራችንን በአይምሮአቸው ምጡቅነት ከመያስጠሩ ሰዎች አንዱ ነው ብዬ አስባለሁ ቤት አላችሁ የራሳችሁ የቀበሌ ነው ስንት ናችሁ ያው መስዑድ እንዳለው ይሄ ሁሉ እዛ 9 ሰው አዎ ያው አባ እኔ ደግሞ አባቴን ካድማለሁ አባትሽንም ታስተምያለሽ መስዑድን ለማሳደግ እንደው የተፈተንሽበት አጋጣሚ አለ አረ እሱ ድልተኛ ነው ያልተፈተንኩ ደስ ይያልሽም ታሳደግ አዎ ተመልካቾቻችን ሰርፕራይዝ አለን የዶንኪ ቲዩብ የዳይመንድ ደረጃ አጋሮቻችን ዳይመንድ ከተመጣጡ ጃሽን ባንክን በዚህ አጋጣሚ ከልብ እናመሰግናለን ፊሶን ሪል ስቴትን ይሄን ስላረገ ከልብ እናመሰግናለን አባህዋ ትሬዲንግን ይሄን ስላረገ ከልብ እናመሰግናለን ከፋ ኮፊን ይሄን ስላረገ ከልብ እናመሰግናለን ለመስዑድ ትምርት መማሪያ ይሆናል በሚል የበዓል ስጦታ 100 ሺህ ብር ተዘጋጅቷል 100 ሺህ ብር መልካም የገና በዓል በያላችሁበት ይሁንላችሁ ፋጤም ትዩ ነገር አለሽ በጣም እናመሰግናለን እኔ በቃለ ራስ አጥሮኛል መስዑድ አመሰግናለሁ አመሰግናለሁ ላንጂ ሌላ ሽልማት 10 ሺህ ደሞ አለ እኮ 10 ሺህ 110 ሺህ ብር ታዲያ ዳሽን ባንክ ሁሉ ግዜም አንድ ርምጃ ቀዳሚ 10 ሺህ ብር ሽልማት አበርክቶላል መብረር ፈልጋለሁ ቦይዘሮ ሙሉ መቤት እምሩ እውነተኛ ታሪክ ላይ ተመሰርተ ልጆች መጽሐፍ ነው ዶንኪ ቲዩብ ላይ ለመቅረብ ምስክር ወረቀት ኮሜዲያን ሸቱ መለሰ የፈረመበት ለድንቅ ልጅ መስዑድ ነስሮ አቤት ይርጋ ጨፌን አስጠራ ዛሬ I love you too. ተመልካቾቻችን የዶንኪ ቲዩብን የዩቲዩብ ስኬት ሚስጥር በሰፊው ልናስተምራችሁ መራግብር ቀርጸናል። ኑና የዶንኪ ቲዩብን ትምርት ተማሩ። ግዴላችሁም ሀገር የሚጠቅም ለቤተሰብና ለዓለም የሚተርፍ ዩቲዩበር ትሆናላችሁ። ለመመዝገብ በ0975516360 ለአመታት የቀመርነውን የዩቲዩብ ስኬት ሚስጥር በአንድ ወር ውስጥ አስተምረናችሁ ስኬታማ ዩቲዩበር መሆን ትችላላችሁ። መልካም ስራ። ራምስት ኮሜዲያን ምን አለ ያረጋል በአምባሳደር ሲኒማ አስደናቂ ስታንዳፕ ኮሜዲ ስራ ያቀርባል ኮሜዲ ማየትና አንድ ሰዓት ተኩል መሳቅ ፈልጋለሁ ምትሉ እስቲ እጃችሁን አውጡ እሺ እጃችሁን ያወጣችሁ ሰዎች ዛሬ ለሁላችሁም የመግቢያ ትኬት ሸልማችኋለሁ ኮራ የበጎ አድራጎት ድርጅት ተወካዮች እዚህ ስቱዲዮአችንን ሞቅ አድርገው አድምቀውልናል እነሱን እናመሰግናለን የነሱ ተወካይ ገነት ገብረ ማርያምን በፍቅር ተቀበሉልኝ ቶራ ማለት ምን ማለት ነው ቶራ ማለት የበረሃ እንስሳ ነች መቀ መለኮት ቅዱስ ዮሐንስን እናቱ ከሞተች በኋላ አጥብቃ ያሳደገች እንስሳ ምንድን ነው የምትሰሩት መልካም ዜጋ ሊሆኑ የሚችሉ ልጆችን በትምህርትም በስነ ምግባርም አንጻና እናወጣም የሚል ሐሳብ ሲመጣ ከመንግስት ልጆችን ተረክበን ማሳደግ ጀመርን ከስድስት ወር እስከ ሁለት አመት ከ11 ወር ያሉ 7 ልጆች ተሰጡን ምን ነበር በጀታችሁ የገቢ ምንጫችሁ እዚሁ አያት አካባቢ ቤት ተከራይተን በብድር ነው የተነሳ ነው። አሁን ባለንበት ሁኔታ ወደ እስከ 70 እስከ 80 አባላቶች አሉ። ከ200 ብር እስከ 5-300 ብር በየወሩ በቋሚነት የሚቆርጡልን አባላቶች አሉ። ትልቁ ወጫችን የቤት ኪራይና የሰራተኛ ደሞዝ ላይ ብቻ ነው። አብዛኛው ወጫችን የሚሸፈነው ግን የምግብና የልብስ ከሰው በመናገኘው እርዳታ ነው። በማቴሪያል ይዞልን የሚመጣው በጣም ብዙ ነው። አንድ ፍይ ለአንድ ልጅ የሚል ጽሁፍ እዚህ ማግ ላይ አሳትማችኋል ምን ማለት ነው?
ይሄ ማለት ምንድነው? እያንዳንዳችን እናቶች አሁን እዚህ ውስጥ ያለነው በየወሩ አስፔዛ ለቤታችን ገዛለን። 10 ሳሙና ለቤቴ ብገዛ 1 ሳሙና ለተወራ ልጆች 1 ኪሎ ምስር ኦራተር ብንገዛ 1 ፊል ለተወራ ልጆች ብለን ብናስብ የተወራ ልጆች ደግፈን የማሳደግ እድሉ ስለሚኖረን እያንዳንዱ ሰው አስፔሳ ሲገዛ 1 ፊል እንዲያስበን እንፈልጋለን። በመጨረሻ ራያችሁ ምንድነው? እቅዳችሁ ወደፊት ቶራ ባሁን ሰዓት መሰረታዊ የሆነ የዳቦና የእንጀራ አቅርቦት ስራ ለመስራት ትልቅ ፋብሪካ ለመክፈት እየተዘጋጀ ነው ያለው። ይሄ ማለት ቢያንስ 20 ሚሊዮን ብር ይፈጃል ብለን እናስባለን። ጥናቱን አስጠንተን ለማት ባንክ አስገብተናል። ትልቁ የኢትዮጵያ ህዝብ የምንጠይቀው ምንድነው? 1 ሚሊዮን ሰው ቲኬት ይዞ 20 ብር ይሰጣል፣ 20 ሚሊዮን አገኛ ማለት ነው። ስለዚህ ፋብሪካችን ካለ ምንም ችግር በቅርቡ ስራ ይጀምራል። ይሄ ቲኬት ታዲያ ማን ነው የሚሸጠው? የት ነው የሚሸጠው? ይሄን ቲኬት እንደለሰቡ በእጅ በእጅ በድረስ ባንችል እንኳን 22 ብሩን በባንክ አካውንት ላይ ያስገቡልን ይችላሉ። በሉ ወገን በአሞሌ ላይት በሞባይል ባንኪንግ 22 ብር እናስገባለን። እኔ ከአንድ ሚሊዮን ሰው የ100ውን ሰው ቲኬት ገዝቻለሁ። ቶራ የበጎ አድራጎት ድርጅት አላማው ተሳክቶ ህንጻው ለመመረቅ ያብቃን። እናመሰግናለን ወይዘሮ ገነት። ኢትዮጵያዊ ኢትዮጵያዊ መልኩን ነብርም ጅንጉርጉርነቱን አይለውጥም ኧረ አይለውጥም አይለውጥም ኧረ አይለውጥም። ኢትዮጵያ ለዘላለም ኑሪ አገሬ፣ ኢትዮጵያ ለዘላለም ኑሪ አገሬ፣ ኢትዮጵያ ለዘላለም ኑሪ አገሬ።